ሰላም የዙረት ከክንዴ ጋር የዩቲዩብ ቤተሰቦች፣ ይሄ የወክ ሀበሻ ሁለተኛ ሳምንት ኤፒሶድ 2 የግሪኒች ወካችን ነው። አንድ ለእናቷ ሆና ከተገኘችው ከማሂ ጋር ነው ወክ የምናደርገው። አሁን የምንገኘው ከቲ ሳርክ ነው። እንደምታዩት እቺ የዓለማችን ፈጣኗ መርከብ ነች። እንዳለች እንደነበረች እዚህ ሙዚየም ሆና ተቀምጣለች። ጉዟችን መነሻችን እንግዲህ ከታዋቂዋና ከዝነኛዋ ከቲ ሳርክ ይሆናል ማለት ነው። አሁን ደግሞ እንግዲህ ከከቲ ሳርክ አለፍ ብለን ሮያል ኔቪ ዋር ኮሌጅ የሚባለው ግቢ ውስጥ ነው የምንገኘው። ይህ በጣም በእንግሊዝ ውስጥ በጣም ብዙ ፊልሞች እዚህ ቦታ ላይ ቀረጻቸውን ያከናውናሉ። በአመት ከ1.2 ሚሊዮን በላይ ሰዎች የሚጎበኙት በጣም የቱሪስት መስህብ የሆነ ልዩ ድንቅ አርኪቴክቸር እና አቀማመጡ ግቢው በሙሉ የሚያምር ቦታ ነው። እንደምታዩት በጣም ልብ ይማርካል። እንደምታዩት ማሂ ስሟ ራሱ ማሂ ፊትነስ ነው። እንግዲህ አንዳንድ ጊዜ በጣም ፊት ስለሆነች ቀደም ብላ ሁሉ ጥላኝ ትሄዳለች እና ለምኜ ሁሉ ነው ማስቆማት። በጣም ወኩን በጣም ኢንጆይ እያደረገችው ነው። እንግዲህ ግቢው እንደምትመለከቱት እንዲህ ነው። በጣም ብዙ ሚሊየን ሰዎች የሚጎበኙ ቦታ ነው። ቀኑን ሙሉ እረፍት የለው እና አእምሮን በጣም የሚያድስ በጣም ሪላክስ የሚያደርግ ቦታ ነው። እንግዲህ ዝቅ ስትሉ ደግሞ የቴምስ ወንዝ ዎኪንግ ካናል አለ እና ሰዎች ወክ ያደርጋሉ። አሁን የምንገኘው ደግሞ የናሽናል ማሪታይም ሙዚየም ግቢ ውስጥ ነው። ይሄ እንግዲህ ሌላው የግሪኒች መስህብ ከሆኑ ቦታዎች አንዱ ነው። እዚህ ውስጥ እንግዲህ የኩዊንስ ሚዚየም አለ። ሌላው 2 ሚዚየም ነው እዚህ ግቢ ውስጥ የሚገኘው። በጣም ትልቅ ግቢ ነው። ከሮያል ዋር ኮሌጅ ቀጥሎ እንደምታዩት በጣም ደስ የሚል የሚማርክ ግሪን የሆነና በአግባቡ የተያዘና በጣም በቱሪስት የሚጎበኝ ቦታ ስለሆነ በጣም እንክብካቤ ያለበት ስፍራ ነው። ናሽናል ሮያል ማሪታይም ሙዚየም አለፍ ስንል ደግሞ ለንደን ውስጥ በጣም ትልቅ ከሚባሉ ፓርኮች አንዱ የሆነው የግሪኒች ፓርክን እናገኛለን። እንግዲህ ግሪኒች ፓርክ ስንገባ ሌላው የዚህ የግሪኒች ድምቀት የሆነው ሮያል ኦብዘርቫተሪ እዛ ከፍታ ቦታ ላይ እናገኘዋለን ማለት ነው። ሮያል ኦብዘርቫተሪ እንግዲህ ለንደንን ከከፍታ ቦታ ላይ ሆኖ ለማየት በጣም የሚመረጥ ቦታ ነው። እንግዲህ ይሄ እንደ ማሂ እንግዲህ ሰላም እያለቻችሁ ነው። አዎ የወክ ሀበሻ ቤተሰቦች እኛም ፓርኩን እየተደነቅ በጣም ምግብ የሆነ አየር ያለበት ቦታ ነው። በተለይ በሰመር ሰዎች በጣም የሚዝናኑበት ትልቅ ፓርክ ነው።
ሮያል ኦብዘርቫተሪ ወደሚገኝበት ከፍታ ቦታ ለመውጣት እየዞርን ነው። በዚህ በኩል እድሳት ስላለ መንገዱ ስለተዘጋ በሌላ መንገድ ነው ወደዛ እየሄድን ያለነው። እስቲልናው ግን መንገዱ አበባው ስፍራው በሙሉ በጣም ደስ የሚል ነው። እንደምታዩት እንግዲህ ከሮያል ኦብዘርቫተሪ ከፍታ ቦታ ላይ ይሄ እንግዲህ እንደነገርኳችሁ ሌላው ለንደን ውስጥ በጣም ብዙ ፊልሞች እዚህ ቦታ ላይ ተሰርተዋል እና በጣም እንግዲህ የፎቶ ሾት ኢንስታግራም ፎቶ ሾት ከሚወሰድባቸው በጣም ልዩ ቦታዎች አንዱ ነው ሮያል ኦብዘርቫተሪ። ሌላው ለየት የሚያደርገው ነገር የዌስተርንና ኢስተርን ሄምስፌር መካፈያ እና የግሪኒች ሚን ታይም ዜሮ ሪፈረንስ ፖይንት አሁን ያለውበት ቦታ እንግዲህ የዜሮ ሪፈረንስ ፖይንት መነሻ ቦታ ላይ ነው ማለት ነው። ግሪኒች ሚን ታይም የሚባለው ሰዓት አቆጣጠር እንግዲህ ዜሮ ሪፈረንስ ፖይንት ከዚህ ከምታዩት ከመስመሯ ነው መነሻው እና እንደምታዩት ቱሪስት ዛች ዜሮ ሪፈረንስ ፖይንት ላይ ማካፈያዋ ላይ እንደኔ እንደዚህ ቆሞ ፎቶ ለመነሳት በጣም ቱሪስቱ በሰልፍ ነው የሚደረገው። ማሂና እኔ እንግዲህ ፎቶአችንን ተነስተናል። ይሄ ቦታ እንግዲህ ከቤተሰብ ከልጆች ጋር በጣም የሚዝናኑበት ቦታ ነው። በአጠቃላይ የግሪኒች የወክ ሀበሻ ሁለተኛ ሳምንት ቆይታችን ይሄን ይመስል ነበር። የወክ ሀበሻ ቤተሰቦች የዙረት ቤተሰቦች በሚቀጥለው ሳምንት በሶስተኛው የወክ ሀበሻ ኤፒሶድ 3 እንገናኛለን። የዚህ ሳምንት ወካችን እንግዲህ ይሄን ይመስል ነበር። ከዚህ እንደወጣን እንግዲህ ወደ ግሪኒች ማርኬት እንሄዳለን። ታጥሯል። ዛሬ በደንብ ለፎቶም ለካሜራም አይመችም፣ ግን እንደምታዩት በጣም ቢዚ ነው የአካባቢ። ይሄ የምትመለከቱት የግሪኒች ማርኬት ነው። በቀን አሁን ኦልሞስት መዘጋያው ሰዓት ላይ ነው የደረስነው። በቀን በጣም የሚገርም ቦታ ነው። ብዙ አይነት ንግዶች የሚከናወኑበት በጣም ፖፑላር በቱሪስት የሚጎበኝ ቦታ ነው። እዚህ ውስጥ አንድ የሀገር ልጅ የኢትዮጵያን ምግብ ታቀርባለች እና በጣም ተወዳጅ ነው ምግቧ። እኛም እሷን ለማግኘት ሞክረን ነበር። ኦልሬዲ ግን ዘግተው ወጥተዋል፣ አላገኘናቸውም። በአጠቃላይ የግሪኒች ቆይታችን ይህን ይመስል ነበር። በሌላ ቪዲዮ በሶስተኛው ኤፒሶድ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው ቻው። እወዳችኋለሁ።
ጠፍተዋል።